የተከበሩ የፍድሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተከበሩ የኢፍድሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር የተከበሩ የፍድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተከበሩ የፍድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ሚኒስትር አቶ ደመቀ መኮንን የተከበሩ የኢፍድሪ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የተከበራችው የክልል መስተዳድሮች ፕሬዝዳንቶችና የሁለቱ ከተማ አስተዳደሮች ካንትባዎች ክብራትና ክብራን ሚኒስትሮች የፖለቲካ ፓርቲ አመራር አባላትና ተጋባዥ እንግዶች አገራችን ኢትዮጵያ በዘመናት መካከል በርካታ የተፈጥሮና ሰው ሰራሽ ፈተናዎችን እያለፈች ዛሬ የምንገኝበት ወቅት ላይ ደርሰናል በተለይም ባለፉት ሶስት አመታት ውስጥ ከውስጥና ከውጭ ያጋጠሙትን እጅግ ፈታኝ የሆኑ ተግዳሮቶችን አልፈን ለዛሬው የብልጽግና ፓርቲ የመጀመሪያ ታሪካዊ ጉባኤ በጋራ ለመታደም በመብቃታችን እንኳን ደስ ያላችሁ ለማለት ወዳለሁ እንደኔ የሁላችንም ራይ አንድና አንድ ነው በሀገራችን ሰላም ሰፍኖ ነው እና የለማች ለሁላችን እኩል የሆነች ዲሞክራሲያዊት ኢትዮጵያን እውን ሆና ማየስ ነው ለተሻለ ንጋት በጋራ መስራት ነው ስለዚህ ትላልቅ ውሳኔዎችን የሚፈልግ በንቃተ ህሌናችን ወስነን ልንተገብረው የተገባ ጉዳይ ከፊታችን አለ በታሪክ ውስጥ እጅግ ልዩ በሆነው በዚህ ጊዜ በዚች ምድር ላይ የተገኘንበት በምክንያት እንደሆነ አስባለሁ መቼም ፈጣሪ አድሎን በዘመናት መካከል በአንድ በሚከሰት የታሪክ አጋጣሚ ተገኝተናልና ሀገራችንና ህዝባችንን የመታደግ ሀላፍነት በእጃችን ወድቋል ልብ ልንነው ይገባል ይህ ትውልድ ከመቼውም ጊዜ በላይ የላቀ ፈተናን የሚፈተንበት ራስን የመግተም ራስን የማሸነፍ ከራስ ጋር የመታገል እድልን አግኝቷልና ለተሳካለት እንዴት ያለ ክብር ነው ከራስ በላይ የሆነ ጉዳይ ከራስ ማንነትም በላይ የኔ ከምንለው ነገር ሁሉ የላቀ ዝቅ ብለን ተሸንፈን የምናሸንፈው ነገር በጃችን አለ ከትለንትናችን የሚበልጥ ነገን ማየት ከቻል ይህ አይሆንም ፈጽሞ አይሳካላቸውም የተባለውን በጋራ ቆመን ማሳካት ከቻል የሚያስ የሚያስደምም አነጋጋሪ ስኬት ዛሬ ከጃችን ላይ ነው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራችን የተጀመረውን የዲሞክራሲ ግንባታ ሪፎርም በማጠናከር የፖለቲካ ፓርቲዎች ኃላፊነታቸውን በብቃት እንዲወጡ የሚያግዝ ተቋም ነው በሀገራችን አስተማማኝ ሰላምና ፖለቲካዊ መረጋጋት ሰፍኖ ዘላቂ ልማት እንዲረጋገጥ ለማስቻል የፖለቲካ ፓርቲዎች ከፍተኛ ሚና አላቸው በመሆኑም በሀገራዊ የጋራ ጉዳዮች በዲሞክራሲ በሰብአዊ መብት ጉዳዮችና የህግ የበላይነትን ለማጎልበት በሚያግዙ ጉዳዮች ላይ የጋራ ኃላፍነታቸው በተጠያቂነት መንፈስ እየተወጡ ይገኛሉ። ሀገራችን ኢትዮጵያ በምርጫም ሆነ በመንግስታዊ አሰራር ሊፈቱ ባልቻሉ መሰረታዊ ሀገራዊ ጉዳዮች ላይ ለመመካከር ስነ ልቦናዊ ፈቃድ ላይ ደርሳ ቅድመ ምክክር ዝግጅቶች ላይ እየሰራች ትገኛለች ስለሆነም የፖለቲካ ፓርቲዎች የሲቪክ ማህበራት ሀገራዊ እና ምሁራን እንዲሁም ሁሉም ለ አካትሁሉም ባለ ድርሻ አካላት የሀገራዊ ምክክሩን ለማሳካት አስፈላጊውን የሐሳብ ግብአት መስጠት በንቃት መሳተፍና በሀላፍነት መንፈስ የበኩላቸውን መወጣት ይጠበቅባቸዋል። የብሔራዊ ምክክሩ ሂደት የሁሉንም ወገኖች ወይም የዜጎችን ንቁ ተሳትፎ ይጠይቃል ሂደቱ ግልጽና አካታች መሆን ይኖርበታል በአጋጣሚ ግን ሂደቱ ላይ የሚከሰቱ ልዩ ልዩ ያፈጻጽም ግድፈቶች ቢኖሩ በማረም መሰናክሎችን በማለፍ የህዝባችንን ባህልና ሴት በጠበቀ መልኩ መነጋገር መደማመጥና የጋራ መፍትሄን ማስቻል ባጽኖት ሊተገበር ይገባል አብሮነትን በልዩነታችን ውበት ለማረጋገጥ በሚያግዙ ጉዳዮች ላይ በመምከር ችግሮችን እያቃለሉ በጋራ መጓዝ አማራጭ የለውም ይህ በታሪካችን የመጀመሪያ የሆነው የሀገራዊ ምክክር ሂደት በመንግስት ተቀባይነትና ሙሉ ድጋፍ የሚካሄድ እንደመሆኑ የሂደቱን አካታችነትና ነጻነቱን ነጻ ሆኖ የሚሰራ መሆኑን በማረጋገጥ ረገድ ገዢው የብልጽግና ፓርቲ እጅግ የላቀ ታሪካዊ ድርሻ አለው በአጠቃላይ ሁሉም የፖለቲካ ፓርቲዎች ። ፓርቲዎቹ የሚጠበቅባቸውን ገንቢ ሚና በመጫወት በኢትዮጵያ የፖለቲካ ታሪክ የአዲስ ምዕራፍ ጅማሮን እውን ያደርጋሉ ብዬ አምናለሁ የተሳካ ጉባኤ እንዲሆን እመኛለሁ አመሰግናለሁ